ተረት ከቡቡ ጋር እንኳን ወደ ተወዳጁ የስቶሪ ቴሊንግ ቻናል በደህና መጡ። ለልጆች ከሚሆኑ አስማታዊ ታሪኮች ጀምሮ እስከ አዋቂዎችም የማይረሱ ታሪኮችን ይዘናል። አሁኑኑ ሰብስክራይብ ያድርጉና ቻናላችንን ይቀላቀሉ። ተረት ከቡቡ ጋር። ውሻውና ነጸብራቁ። በአንድ ወቅት በአረንጓዴ ሜዳዎችና በዛፎች በተከበበ ጸጥ ባለ መንደር ውስጥ አንድ የተራበ ትንሽ ውሻ ይኖር ነበር። ውሻውም ስምም ሆነ ባለቤት አልነበረውም። በቆሻሻ መጣያ ስፍራዎች እየሄደ ምግብ ፍለጋ እያሸተተ ሲዞር ይውል ነበር። በአንድ ሞቃታማ ከሰዓት በኋላ ለረጅም ጊዜ ምግብ ከፈለገና ተስፋ ከቆረጠ በኋላ በመጨረሻ አንድ ነገር አገኘ። ከመንደሩ ስጋ ቤት ፊት ለፊት ገና ስጋ የነበረው ትልቅ አጥንት አገኘ። ይህ ውሻ ሊገምተው ከሚችለው እጅግ የላቀ ሀብት ያገኘ ይመስል ነበር። ውሻው በደስታ ጮኸ። አጥንቱን በጥርሶቹ አጥብቆ ያዘና በኩራት እየሮጠ ከስፍራው ራቀ። እድሉን ማመን አቃተው። በሳራማ ሜዳዎችና በአጥር ስር እየሮጠ ሄደ። ጅራቱ በኩራት ከፍ ብሎ ይውለበለብ ነበር። ይህን ሽልማት ማንም ሊወስድበት አይችልም። የራሱ ብቻ ነበር። ግን ለመብላት አልቆመም። አይ ፍጹም ጸጥና ደስታ ያለበት ቦታ መፈለግ አለብኝ ብሎ አሰበ። በወንዙ ዳርቻ ጥላ ያለበት ቦታ፣ ብቻዬን በሰላም የምደሰትበት ቦታ ሊሄድ ብሎ ተነሳ። ትንሽ እንደሄደ ውሻው ቀስ ብሎ የሚፈስ ወንዝን የሚያቋርጥ ድልድይ ጋር ደረሰ። በእንጨት ጣውላዎች በተሰራው ድልድይ ላይ ሲራመድ ከታች የሆነ ነገር አይኑን ሳበው። እዚያ በውሃ ውስጥ ልክ እንደርሱ አጥንት የያዘ ሌላ ነበር። አይ ቆይ እስቲ ብሎ አሰላሰለ። ልክ እንደርሱ ብቻ ሳይሆን እንዲያውም ትልቅ አጥንት የያዘ ውሻ ይታይ ነበር። ትንሹ ውሻ ቀዘቀዘ፣ ተመለከተ፣ አይኖቹን ከፈተ። ያ ውሻ የተሻለ አጥንት አለው ብሎ አሰበ። ልቡ በስግብግብን ተሞላ። የራሱ አጥንት በድንገት በቂ ያልመስል አለው። ያንን አጥንት ፈልጋለሁ ብሎ ጮኸ። ሳይታሰብ ጮክ ብሎ ጮኸ። አፉን በከፈተ ጊዜ አጥንቱ ከጥርሶቹ ተንሸራተተ። ጭልጥ ብሎ ወንዝ ውስጥ ገባ። ወደ ወንዙ ወደቀ። በሰከንዶች ውስጥ ጠፋ። በውሃ ውስጥ ያለውም ሌላ ውሻ እሱም አብሮ ጠፋ። ግራ የተጋባው ትንሽ ውሻ ከወንዙ ዳር ተደግፎ እንደገና ተመለከተ። ወንዙ በጸጥታ ይፈስ ነበር። በንዴት ተንቀጠቀጠ። ሌላ ውሻ ነበረም። ሌላ አጥንት አልነበረም። በኩራት ያገኘውን ነገር ሁሉ እየጠራረገ የሚወስድ አንድ ረጋ ያለ ወንዝ ነበር። ያኔ ነው ነገሩን የተረዳው። በውሃ ውስጥ ያየው ውሻ የራሱ ነጸብራቅ ነበር። የፈለገው አጥንትም ቀድሞውንም የራሱ ነበር። ጆሮዎቹን ደፍቶ ውሃውን እያየ ለረጅም ጊዜ እዚያ ተቀመጠ። ከዚያ ቀን ጀምሮ ትንሹ ውሻ ትልቅ ትምህርት ተማረ። ስግብግብ አትሁን፣ አለበለዚያ ያለህን ልታጣ ትችላለህ። ይህ ውሻ ከዚያ ጊዜ በኋላ ምግብ ባገኘ ቁጥር በምስጋና በተሞላ ስሜት ተረጋግቶ ይመገብ ጀመር። ተረቱ አስተማሪ ነበር ብለው ካሰቡ ሰብስክራይብ ያድርጉ፣ ቻናላችንን ይቀላቀሉ። ተረት ከቡቡ ጋር